አሻም ያነጋገረቻቸው የፖለቲካ ሳይንስ መምህር እና ባለሙያዎች የህብረተሰብ ክፍሎች መሳተፍ ነበረባቸው ብለዋል። ቴዎድሮስ ፍቅሮ አነጋግራቸዋል። የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልላዊ መንግስት የወሰን ማካለልን ጉዳይ እልባት ለመስጠት ከስምምነት ላይ ስለመደረሱ ተገልጿል። የአስተዳደር ወሰን ማካለሉ የህዝብን ተጠቃሚነትና ዘላቂ ሰላም የሚያጠናክር እንደሆነ የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል ባወጡት መረጃ አመልክተዋል። የፌዴራል መንግስት የኦሮሚያ ብሔራዊ ክልል ህገ መንግስትና የአዲስ አበባ ከተማ አስተዳደር ቻርተርን መሰረት በማድረግ ሁለቱን አካባቢዎች የጋራ ተጠቃሚነትና ዘላቂ ሰላምን ማረጋገጥ በሚያስችል ሁኔታ የማካለሉን ስራ ለማከናወን ስምምነት ላይ ስለመደረሱ አመልክተዋል። ይህ በአስተዳደራዊ የወሰን ማካለል ከህግ አንጻር እንዴት ይታያል ስትል አሻም የህግ ባለሙያውን አቶ ካፒታል ክብሬን ጠይቃለች። የአዲስ አበባ ክልል ወሰን በተመለከተ በአዲስ አበባ ከተማ መስተዳደር እና በፌዴራል መንግስት መካከል በኦሮሚያ ክልል መንግስት መካከል በሚደረግ ሁለትዮሽ ምክክሮች ካልሆነ ደግሞ በፌዴራል መንግስቱ ጣልቃ ገብነት መልክ ሊይዝ እንደሚችል ተቀምጧል። ይሄ እንደተጠበቀ ሆኖ ግን ዋነኛው ነጥብ ዋነኛ የመነጋገሪያ ነጥብ መሆን ያለበት የወሰን አስተማመር ነው ወይ የሚለውን የህጋዊ ጥያቄዎች የሚያስነሱ ነገሮች ስላሉ ማለት ነው። ከዚህ በፊትም ወሰን ወደ ማስመር ከመገባቱ በፊትም ዋነኛው ሊፈታ የሚገባው ጉዳይ እንደ ህዝብም በጣም አንገብጋቢ የሆነው የህዝብን ጥያቄ የሆነው ወሰን ማስመር ነው ወይ? ወሰን ማስመሩ ከመደበኛ የመንግስታዊ አስተዳደራዊ ስራነት ባለፈ የህዝቦችን ጥቅም በአግባቡ የሚያረጋግጥ ነው ወይ? ለህዝቦች ውስጥ የመኖር ዋስትና የሚሰጥ ነው ወይ የሚሉት ነገሮችንም አብሮ ማየት የሚገባ ይመስለኛል። ወሰን ማካለልና ሌሎች መሰል ጉዳዮች በሰፊው የህብረተሰብ ተሳትፎን ይጠይቃል ያሉት ደግሞ የኢኮኖሚና ፖለቲካ ተንታኙ ሸዋፈራው ሽታውን ናቸው። እንዲህ ያሉ ጉዳዮች የፖለቲካ ውሳኔ ሊወሰንባቸው ይችል ይሆናል። በእርግጥ ግን ደግሞ የህብረተሰብ አሳታፊነት ወሳኝ ነው። አይደለም አንድን አካባቢ ወደ ኦሮሚያ ክልል ወደ አዲስ አበባ ክልል ለማለት ቀርቶ አንዲት ቅርስ ሀብት እንኳን ይነሳ አይነሳ ለማለት ፓብሊክ ሂሪንግ ይደመጣል። ይሄ በማናቸውም ዓለም የሚሰራበት አካሄድ ነው። ፓብሊክ ሂሪንግ ይነሳ አይነሳ፣ ለምን፣ እንዴት፣ መቼ ተብሎ ለህዝብ ውይይት ክፍት ይደረጋል እና በስልጣን ላይ ያለው የፖለቲካ ማህበር ዴሞክራሲያዊነቱን እጅግ አጠራጣሪ ያደርገዋል። እንደዚህ አይነት ጉዳዮች ላይ እንደ ችግር የሚነሳው ማንነትን መሰረት ያደረጉ አስተዳደሮች መሆናቸውን የህግ ባለሙያው ያነሳሉ። ለምን ይህን ያህል ኢሹ ሆነ ብሎ መጠየቅ የሚገባ ይመስለኛል። እንደኔ ኢሹ ያደረገው ማንነት ላይ መሰረት ያደረጉ አስተዳደሮች ከዛ ማንነቶች ውጭ ላለው ህዝብ እኩል ጥበቃ አይሰጡም የሚል ፖፑላር የሆነ አስተሳሰብ ስላለ ነው የሚመስለኝ። የኢኮኖሚና ፖለቲካ ተንታኙ በበኩላቸው ወደፊት በህብረተሰቡ ላይ ስነ ልቦናዊ ችግር ሊያመጣ ስለሚችል ጥንቃቄ ያስፈልገዋል ባይ ናቸው። ስነ ልቦናዊ ጫናውን በተመለከተ የሶሻል ፖለቲካል መገራገጭን ያስከትላል ነው። አሁን ባይሆን ቀስ እያለ ውጤቱ አሁን ላይሆን ይችላል። ቀስ እያለ ግን ፖለቲካዊ ጣጣም ሊያመጣ ስለሚችል ግን በአስተውሎት መራመድ ቢችሉ መልካም ነው። ሶ ህብረተሰብ በአካባቢው በመኖሩ የሚያገኘውን ጥቅም ያሳጣል ነው። የመንግስት ኮሚኒኬሽን አገልግሎት በሁለቱም ማስተዳደር አመራር አካላት መካከል ሰፊ ውይይት ከተደረገ በኋላ በኦሮሚያ ክልልና በአዲስ አበባ ከተማ መስተዳደር መካከል ስምምነት ተፈጽሟል። የሁለቱም አካባቢ ነዋሪዎችም በጉዳዩ ላይ ተወያይተው ስምምነት ላይ ደርሰዋል ብሏል ባወጣው መግለጫ። ስራው በሚከናወንበት ወቅት የፌዴራል መንግስትም የቅርብ ክትትል በማድረግ ጉዳዩ ዘላቂ መፍትሄ እንዲያገኝ ሰርቷል ብሏል አገልግሎቱ በመግለጫው። የመንግስት ኮሚኒኬሽን አገልግሎት የአስተዳደር ወሰን ጉዳይ ወቅታዊ ሳይሆን ዘላቂና የረጅም ጊዜ መፍትሄ እንዲሆንና ለዘመናት ይደርስ የነበረውን በደልና ጉዳት በሚያስወግድ መልኩ የተጠናቀቀ ነው ሲል በመግለጫው መጥቀሱ ይታወሳል።